ቃል አካፍላችኋለሁ ራሱ ብሏልና የትንቢት ቃል በሚል ርዕስ እናገራለሁ። እግዚአብሔር አምላክ የሰጠኝ መልእክት ነው። ምን አልኩኝ? አንድ ሰው ጮሆ እስቲ የትንቢት ቃል ይበል። እስቲ ቃል በሉ። ኢየሱስ ይባረክ። ዛሬ መንፈስ ዓለም ውስጥ ያለውን ትልቅ የመለኮት እጅ በሕይወታችሁ ላይ መንቀሳቀስ ይጀምር ታያላችሁ። ምንም አይደለም ያደርገው፣ እግዚአብሔር አምላክ በዚህ ይንቀሳቀሳል። አሜን። በህይወታችሁ ላይ ያለ አንድ ሲንግል መራራ ነገር ዛሬ ከህይወታችሁ ላይ ይነቀላል። የትኛው መራራ ነገር አንሱ። በትዳር፣ በህይወት፣ በኑሮ፣ በኢኮኖሚ፣ በመውጣት፣ በመግባት፣ በቅዶቻችሁ መራራ ነገር ተቀምጦ አልነቀል ያላችሁ የምስራች ዛሬ ከላያችሁ ላይ ይነቀላል። የምስራች አንድ ሰው ውጪ ያለ ውስጥ ያለ በጌታ በኢየሱስ ክርስቶስ መራራዬ ይነቀላል በሉ እስቲ። እግዚአብሔር ይባረክ። መቼም ስለ ቃል ከመናገሬ በፊት ስለ መራራ ነገር ትንሽ ነገር ልበልና፣ ምክንያቱም የእግዚአብሔር ቃል ሲናገር መራራ ነገር በብዙ አጣጫዎች ያሉ መራራ ነገሮች አሉ። ከቅድስና አንጻር የተነገረውን የመራራ ነገር ሐሳብ ላንሳና፣ ይሄ መራራ ነገር ጳውሎስ ሲናገር መራራ ነገር በቅሎ እንዳያስቸግራችሁ ይላል። መራራ ነገር አስቸጋሪ ነገር በሕይወታችሁ ላይ ይሄ መራራ ነገር በላብራቶሪ የማይታይ ዶክተር ሶልቭ የማያረገው ማንም የማይፈታው ነገር እግዚአብሔር አምላክ ዛሬ ስሩን ሲነቅለው አይቻል። እግዚአብሔር ቃል ሲናገር ፍሬው ከበላዩ ስሩም ከስሩ፣ አሜን አሜን፣ ስሩም ከስር ይነቀላል ተብሎ እንደተጻፈ ስሩ ከስር ፍሬውም ከበላዩ ይረግፋል ተብሎ እንደተጻፈ በኢየሱስም ማንኛው መራራ ነገር እጆቻችሁን አንሱ። አይ ፕሮፌሳይ አይ ከርስ ቱዴይ መራራ ነገሮች በኢየሱስም ስራቸው ይነቀላል። አሜን። ፍሬያቸው ከላያቸው ላይ ይረግፋል። ተቀበሉ በጌታ በኢየሱስም። ነገ አይደለም፣ ከነገ ወዲያ አይደለም፣ ዛሬ ከዚህ ከመልቀቃችሁ በፊት እቤት ያለ ደጅ ያለ ነገ ላይ የተዘጋጀ ከዚህ ሳምንት ላይ የተዘጋጀ የዛሬ ወር የተዘጋጀ ማንኛውም የሰነበተ መራራ ነገር ፍሬው ከስሩ ይነቀላል። አሜን። ፍሬው ከላዩ ላይ ይረግፋል። በኢየሱስ ስም እግዚአብሔር ታምራት ያደርጋል። አሜን። ዛሬ በሉ እስቲ መራራ ነገር ይነቀላል። እግዚአብሔር ቃል ሲናገር ከቃልም የጸና የትንቢት ቃል አለን ይላል። እኔ ስለ ቃል ከመናገሬ በፊት እግዚአብሔር አምላክ የሚኖረው በቃል ዓለም ነው። የሚታየው ነገር የመጣው ከቃል ዓለም ነው። ከሚነገር ቃል ዓለም ነው የመጣው። ስለዚህ ነገር ትንሽ እግዚአብሔር አምላክ እንዴት እንደሚሰራ ልንገራችሁ። በዚህ አካላዊ ዓለም የምታስቡትን ነገር በመንካት ነው የምትፈጽሙት። የምታስቡትን ነገር በማድረግ ነው ገልጣችሁ የምታሳዩት። ይሄ ፍጥረታዊ ዓለም አሰራር ነው። በማድረግ የምትፈጽሙትንም በማድረግ የምትገልጡትንም ነገር አንድ ጊዜ ሉዝ ካረጋችሁት ሪፕሌስ የማይደረጉ የማይመለሱ ብዙ ነገሮች አሉ። ይሄ በሰው ዓለም ነው፣ በፍጥረታዊ ዓለም ነው። እግዚአብሔር አምላክ ግን በዚህ መንፈስ ዓለም ሲኖር የሚኖረው በቃል። ለምሳሌ ይህን ቀና ብለን የምናየውን ሰማይ ለማቆም እግዚአብሔር የትኛውንም ኢንቨስትመንት አልተጠቀመም። እግዚአብሔር ያደረገው ምንድን ነው? ይሁን አለ፣ ሆነ። ይህ አንድ ሰው አሜን ይበል ባካችሁ። አሁን አንድ ሰው መንፈሳዊ ነገር ገባኝ የሚል ሰው፣ መንፈሳዊ ነገር ተረድቻለሁ የሚል ሰው ነገሮችን ከሂደት አንጻር ምድራዊ ዓለም ላይ ካለው ልምምድ አንጻር በመንካት በመጨበጥ ብቻ የሚያስብ ከሆነ ሰውየው መንፈሳዊ ነገር አልገባውም። መንፈሳዊ ነገር በማድረግ በመጨበጥ በሚደረግ ነገር ሳይሆን መንፈሳዊ ነገር መንፈስ ከሆነው ዓለም በሚመጣ ዲቫይን ወርድ ወይም መለኮታዊ ቃል የሚፈጸም ትልቅ እውነት ነው። አሜን። እግዚአብሔር አምላክ እንደ ራሱ አድርጎኛን የሰራው ወደዚህ መንፈስ ዓለም እንድናድግ ነው እንጂ
ስራው ስጋ ሰዎች ወይም ስጋዊ ሰዎች ወይም ካርናል ወይም ደግሞ እነዚህ በፍለሽ ያሉ ወይም ናቹራል ሰዎች ፍጥረታዊ ሰዎች ስጋዊ ሰዎች እንደሚያደርጉት ነገሮችን በመንካት በመጠምዘዝ ብቻ እንድንሆን አይደል አንድ ሰው አደገም ይባለው በቃል መኖር ሲጀምር አንድ ሰው አሜን አላለም የሚያምን ሰው አሜን ይበል አንድ መንፈሳዊ ሰው አደገ መንፈሳዊ ነገሩ በረታ ተነከረ ሲባል ሞር ከናቹራል ዓለም እየተላቀቀ መንፈስ ዓለም ኦፕሬት ወደሚደረግበት ወይም ወደሚሰራበት ነገር ሰውየው ሲያድግ ሰውየው አድጓልናል አሜን አላላችሁ ኢየሱስ ይባረክ ምክንያቱም እግዚአብሔርን እስከ መጨረሻው እንኳን እንደምንወርስ ይናገራል እዚህም አክት ምናረገው እንደሱ ነው እግዚአብሔር ይባረክ ስለዚህ እግዚአብሔር አምላክ የትኛውንም ነገር ሲፈጥር ወደ ቃል ዓለም ወሰደው ትልቁ መንፈስ ዓለም ላይ ያለው ትልቁ ከባዱ ጩኸት አሁን እኔ ስጮህ የምትሰሙት ድምጽ አይደለም በቃል የሚነገረውና ውስጥ ባለው ተውት ላይ ያለ ትልቅ አመለካከት ነው መንፈስ ዓለም ትልቅ ስፍራ ያለው የምትሉትና የምታስቡትን ማገናኘት የሚችል መለኮታዊ አቅም እናንተውስ መፈጠር ከጀመረ ሁሉን ነገር መቀየር ትችላላችሁ አሜን እግዚአብሔር ሲያስብ አሁን እኔ ሳስብ እኛ በፍጥረታ ያለም ስናስብ ይሄንን ማንሳት ከሆነ ያሰብነው ይሄንን ለማንሳት እጃችንን ነው መንዘረጋው ሂደቱ እዚህ ድረስ ነው እዛኛው ዓለም ደግሞ ከመናገር በፊት ያለውን ሐሳብ አስበን ካሰብን በኋላ ምን እናገረው ነገር ነው ትልቅ የሚባለው በአጠቃላይ መንፈሳዊ ዓለም ከባዱ ነገርና ትልቁ መረዳት በቃል በመንፈስ ዓለም ማሰብ በመንፈስ ዓለም መናገር የሚባለው ነገር ነው ትልቅ ለምሳሌ አንድ ነገር ከዚህ በፊት ሼር አድርጌያችኋለሁ ልንገራችሁ ሉሲፈር እንደዚህ አለ ሳይጣል በፊት እኔ በልዑል እመሰላለሁ ዙፋኔንም ከእግዚአብሔር ዙፋን በላይ ከፍ ከፍ አደርጋለሁ ብሎ በልቡ አሰበንም አሁን ብዙ ሰዎች ፕራክቲካሊ አርጎ እንዲህ አርጎ እንደዚህ አርጎ ከሚለው ሐሳብ ይወጣል ገና ሲያስብ ነው እግዚአብሔር አምላክ ጀጅ ያረገው ትልቁ እግዚአብሔርን ወዲያው ኮኔክት የምታረጉት ውስጣችሁ በማጂና ወሪባዲያ እሺ ውስጥ በሚመጣው ቶት ወይም ማሳብ እግዚአብሔር በዚህ ፈርዳል እግዚአብሔር በዚህ ያነሳል እግዚአብሔር በዚህ ባርካል እግዚአብሔር በዚህ ባፍቃል ሲወጣ ደግሞ እግዚአብሔር ያጸነዋል አሜን እንዴ በየልፈላችሁ ቃል ለፍጥረታ ዓለም የተሰጠነው ሐሳብ ወይም ደግሞ ቶት ደግሞ በመንፈስ ዓለም የሚደረግ ሁነት ነው እዛ መላእክቶች እንኳን ቃል ላይወሩ ይችላሉ ውስጣቸው ባለ ተውት ነው ኮሙኒኬት የሚገናኙት ለዚህ ነው ሉሲፈር ገና ሲያስብ እግዚአብሔር ኮኔክት አረገው ፈረደበት ወረደበት ጣለው አሜን የእግዚአብሔር ቃል በመንፈስ ዓለም ላይ ትልቅ ቦታ እንዳለው የምታዩት ሰው ገና ከሚናገረው ከሚያወጣው ቃል በፊት የሚያስበው እንዲጠነቀቅ ይናገራል ለዚህ ነው በመኝታው ላይ ሆኖ በደልን ለሚያስብ ወዮለት ሲነጋ ምን ይለዋል ይፈጽመዋል ሲያስብ ነው ወዮለት የተባለው እግዚአብሔር አምላክ የወጣውን ሳይሆን መጀመሪያ ምን ያያል ውስጥ ያለውን ያያል ስለዚህ በእግዚአብሔር ፊት ጭምትነት ያለበትን መልካም የሆነውን በጎ የሆነውን ይሄንን ሁሉ ምን ብሎ አስቡ ስናስብ እንኳን ገደብ ተሰጥቷል በዚህ ሐሳብ ልክ ደግሞ የገባውን እውነት ደግሞ እናወጣዋለን ያ ነገር ደግሞ ይፈጠራል አሜን አላላችሁ መንፈስ ዓለም ያለው ሐሳብና የሚነገር ቃል እስቲ አንድ ሰው አሜን ይበል አሜን እግዚአብሔር አምላክ የሰራቸውን ሁሉ የሰራው በምንድነው በቃል ዛሬም አምላካችን እግዚአብሔር ላንተ መርዳት ካለበት የሚልክልህ ቃል አሜን ቃሉን ላከፈውሳቸው ከመከራቸው ምን አላቸው ቃል እግር አለው ይሄዳል ቃል እጅ አለው ይሰራል ቃል አቅም አለው ይገለጣል ቃል ሁለንተናዊ የሆነ ፈውስ ያመጣል ቃል
የሚላክ ነው። ፍላይ ያረጋል። ጆቻቹን አንሶ የሚፈር ነው። ዛሬ ቤታችሁ ላይ የተጣበቀ እንደ መሽገር የተጣበቀ አላሳልፍም ያለ አይ ፕሮፌሳይን አይ ሪሊዝ ዘ ወርድ ቃል እናገራለሁ፣ በትንቢት ቃል አወጣለሁ በኢየሱስ ስም ከቤታችሁ ደጅ ላይ አነሳውታው። አሁን የተነሳ ይሁን። አሁን ከእድገታችሁ ከመንገዳችሁ ላይ በናዝሬቱ ጌታ በኢየሱስ ስም አሁን አነሳው። እግዚአብሔርን ደስ ማሰኘት የሚፈልግ ሰው ዝም ብሎ ይናገራል። አንድ ሰው አሜን አላለም? ቃል ይናገራል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል የእግዚአብሔር ቃል። እምነት እንዴት ነው ኤክስፕረስ የሚደረገው? ተናገር፣ እንደሚሆን ተናገር፣ እንደሚፈጸም ተናገር፣ እንደሚሰበር ተናገር። የማትፈልገው ነገር እስቲ እጆቻችሁን አንሱን። ዛሬ በሉ መራራዬን አጣዋለሁ ከህይወቴ ላይ ከትዳሬ ላይ ከመንገዴ ላይ ከእንጀራዬ ላይ ከእቅዶቼ ላይ ከልጆቼ ላይ አላገኘውም። ይነሳል። ኧረ አሜን በሉ ባካችሁ። ሾባራ ባጋዲያ እግዚአብሔር ይባረክ። አሁን ይኸውላችሁ በጴንጤው ማህበረሰብ ያልተረዳ ነው አንድ ነገር ይሄ ነው። ዛሬም ክርክር ሆኖ የተቀመጠ ስለ ቃል ስንናገር ስለ ሶስት ዓለም እንናገራለን። በግሪክኛውም በሂብሩም የተጻፉ ብዙ ነቶች አሉ። ለምሳሌ እግዚአብሔር አምላክ በቀጥታ እዚህ ጋር ስናነበው የምናነበው ቃል እሱ ምን ይባላል? ሎጎስ ይባላል። ማለት የተጻፈ ቃል በእንግሊዘኛው the written word የሚባለው የተጻፈ ቃል። አሁን ጴንጤቱ ጋር እንደሳተ ላሳያችሁ ነው። የተጻፈ ነው። ስለ አንድ ስቶሪ ወይም ደግሞ ከሁለት ሺህ ዓመት በፊት ስለነበረ አንድ የእግዚአብሔር እውነት በአንድ ጊዜ በአንድ ወቅት ስለተከሰተ ስለሆነ ነገር እናገራለን። እሱ ሎጎስ ነው። ደግሞ በሆነ ዓመት የተከሰተውን ነገር እግዚአብሔር አምላክ አሁን ለሚሆነው ነገር ወይም በሕይወት ላይ ለሚፈጠረው ነገር እንደ ሪቬሌሽን ውስጡ የተሰወረውን እግዚአብሔር በዛ ጊዜ እንዳደረገው አይነት እውነት ሰውሮ የነበረውን ነገር ላንተ በመንፈስ ቅዱስ አማካኝነት ሲገልጥልህ ይሄ ቃል ሬማ ሆነ ወይም ተገለጠ እንላለን። እኔ ሶስተኛውን ነግራችኋለሁ። ስለ ሶስተኛው ነው ማውሩ። ሶስተኛው ደግሞ በሚያስፈልግ ጊዜ ከሰማይ የሚመጣ አፕዴትድ ወርድ ይባላል። በዛ ሰዓት አሁን አንተ ታስክበት ነገር ውስጥ መውጣት ካለብህ የምትወጣበት ቃል አለ። እሱ ምን ይባላል? ሳላክ ይባላል። ሶስት አይነት ቃል። ሳላክ ማለት አፕዴትድ ወርድ ያሁን ቃል ማለት አሁን በዚህ ሰዓት አንተ ያለብህ በሽታ፣ አንቺ ያለብሽ እስራት፣ አንተ ያለብህ ጥያቄ፣ አንቺ ያለብሽ የተዘጋ ነገር የሚከፈትበት የትንቢት ቃል ሲመጣ እሱ ሳላክ ይባላል። የሳላክ ማለት ሰብሮ ፈንቅሎ መውጣት ማለት ነው። ዛሬ የምናገረው እሱን ነው በኢየሱስ ክርስቶስም። ይሄ ሃይማኖት ዓለም ውስጥ አይታወቅም። ሃይማኖት የሚያውቀው the logos word ነው። ታሪክ ነው የሚነግረን። ብዙ ሰዎች በታሪክ ታስረዋል። ብዙ ሰዎች ታሪክ እየሰሙ አሉ። ብዙ ሰዎች ኢቭን ትላንትና በድሬዳዋ አርብ ለታ በነበረኝ አገልግሎት የብዙ ቤተክርስቲያን ሰዎች ስንት ጊዜ አመናችሁ? 4 አመት፣ 5 አመት፣ 8 አመት፣ 10 አመት በጌታን እስቲል መያዛቸውን እንኳን አያውቁም። እነኚህ ሰዎች እንዴት ተፈቱ ካልከኝ በሳላክ ነው። በዛን ሰዓት በሚመጣ የትንቢት ቃልና የትንቢት መንፈስ ነው የሚፈቱት። ይሄ ሃይማኖት ጋር የለም። አየህ፣ እስከ ዛሬ ድረስ በጥቅስ የተቀመጡ ተረት እየሰሙ ስለነ ጳውሎስ ታሪክ የሰሙ ጥሩ ነው ማወቅ፣ ግን እሱ ሰዎችን በመንፈስ የሚረዳ አይደለም። ምክንያቱም ሎጎስ ነው፣ የተጻፈ ቃል ነው። ኢየሱስ የተባረከ ይሁን። ሰው ከተገለጠው ወይም ከሚገለጠው እውነት ጋር ወይም ከጊዜው የትንቢት ሐሳብ ጋር ካልተገናኘ መፈታት አይችልም። ይሄ ሃይማኖት የለውም። ነገር ግን ዛሬ ነግራችኋለሁ በሳላክ ፓወር፣ በዚህ በሳላክ ኃይል አሁን በሚያስፈልጋችሁ የትንቢት መንፈስ እግዚአብሔር ከሰማይ ይመጣል። የተዘጋባችሁ ነገር ሁሉ በኢየሱስ ስም ይከፈታል። አንድ ሰው በሮች ይከፈታሉ ይበልባል። በሶስተኛው ነው ማገለግለው። በሎጎስም አይደለም ዛሬ በሬማም አይደለም፣ ነገር ግን በሳላክ አገለግላል። እግዚአብሔር አምላክ ለዚህ ቀብቶኛል። ትፈታለህ ካልኩ ዛሬ ትፈታለህ። ያ የሚያስቸግርሽ ቦርደርሽን የያዘ መንገድሽን የያዘ አሁን ይለቃል ካልኩ ይለቃል። አሁን በሽታ ከላይ ላይ ይነሳል ካልኩ ይነሳል። አሁን
እግዚአብሔር አምላክ መራራ ነገር ከህይወታችሁ ላይ ይነቀላል ካልኩውን ይነቀላል። ክብር ለጌታ ይሁን። ይሄ ደግሞ አገልግሎት ኮኔክሽን ይፈልጋል። ኮኔክሽን ይፈልጋል ወይም ከእግዚአብሔር ዓለም ወይም ከመንፈስ ዓለም ጋር መገናኘት ይፈልጋል። የምትናገረውን ቃል እንዲፈጠር የሚያደርግ የጊዜው ህነት ነው። ኮኔክሽን ከሌለ ዝም ብሎ ነው፣ በቃ ዝም ብሎ አባራ ማስነጣት ይሆናል ማለት ነው። ለአንድ ሰው ልናገር፣ ምንድነው ያዘሽ እህቴ? ምንድነው አላሳልፍ ያለ? ምንድነው አንተ ከምትፈልገው ነገር ውጪ ያወጣ የተዘጋ ነገር? ያው እግዚአብሔር ምስክሬ ነው። አሁን እግዚአብሔር አምላክ የናሱን ደጅ እንደሰበረ ሲሰበራ ያለው ውሰድ፣ አሜን በልና ባክ፣ ውሰድ አሜን በይና በኢየሱስ ስም ሲሰበራ የ በተጻፈ የጥቅስ ቃል ወይም በሎጎስ ብዙ ሰዎች ሃይማኖትን አስፋፍተዋል። ሰዎችን ሃይማኖተኛ አርገዋል። ነገር ግን በጣም የሚያስደንቀው ነገር አሁንም ለቅሷቸው አለ። ሰዎች አሁንም ታስረዋል። አሁንም የማይፈልጉት ነገር በግድ እየሆነባቸው ነው። አሁንም ለቅሶ ላይ ናቸው። እግዚአብሔር አምላክ ይባርክ። ዛሬ በሳላክ በአሁን እውነት ከሰማይ በሚመጣ የትንቢት ቃል አሁን ላያችሁ ላይ እናገራለሁ። እግዚአብሔር ከታሰራችሁበት ስራት ነፃ ያወጣችኋል። ጆቻች በመንፈስ የእግዚአብሔር መንፈስ እንዲናገረኛል። የአባቴ መንፈስ በዚህ ሰባት ቀን ውስጥ መራራ ነገሯቸው፣ በዚህ ሰባት ቀን ውስጥ ዛሬ እሁድ ነው፣ የሚቀጥለው እሁድ ከመምጣቱ በፊት አንድ ሰው መራራ ነገር ከህይወቱ መነቀሉ ይገባዋል። አይ ፕሮፌሳይ፣ ተቀበሉ በኢየሱስ ስም፣ ውሰዱ በኢየሱስ ስም፣ ውሰዱ በኢየሱስ ስም። ክብር ለጌታ ለኢየሱስ ይሁን። ዛሬ አንድ ነገር ይሆናል። ኤቭሪ ቢተርነስ መራራ ነገራችሁ በኢየሱስ ክርስቶስም ዛሬ ወደ ጣፋጭነት ይቀየራል። አንድ ሰው ጮህ ይቀየራል ይበል። አየ አንተ የሆነ ቦታ ለመሄድ ስታስብ እዛ ያለው ሎጎስ ነው፣ እዛ ያለው ሳላክ ነው ብለህ መመርመር ካለች ኢሰች ዌስት ኦፍ ታይም፣ ጊዜ ማባከን ነው። ቤትህ ጓሮ እርሻ ብትኮፍር ወይ ብትኮተኩት ይሻላል። ምክንያቱም ዝም ብሎ ለመሄድ ካልሆነ የምትጠቀመው ነገር የለም። ሁልጊዜ እግዚአብሔር አምላክ አሁን በዚህ ዘመን ያመጣው የሳላክ እውነት ነው። በትንቢት መንፈስ አሁን ከሰማይ በሚለቀቅ ቃል እግሮችህ ይፈታሉ፣ ቀንበርህ ይሰበራል። እግዚአብሔር አምላክ የጊዜውን የልቡን ሐሳብ ይነግርሃል። ይሄ የሳላክ እውነት ነው የሚያስፈልግ። በሎጎስ ጊዜ ያጠፋችሁ፣ በሎጎስ ጊዜ ውስጥ የነበራችሁ፣ በአኖይንቲንግ ቲቪ ቻናል የምታዩ፣ የተጻፈ ቃል ለእናንተ የሚጠቅመው ምንም ነገር የለም። አልጠቀማችሁም። አሁንም ጩኸትሽ፣ አሁንም ለቅሶሽ፣ አሁንም እስራትሽ እዛው ነው። ነይ እግዚአብሔር አምላክ በዚህ ታምራት ያደርግልሻል። አንድ ሰው አሜን ይበል። የሚያምን ሰው አሜን ይበል። አሁን ሰሞኑን አንድ ሰው ነበረ፣ ሁለት ሰዎች ነገር፣ አንደኛው ከሎስ አንጀለስ የመጣ ጉባኤ ውስጥ በቃ የተለማመደ ሰው ነው። ሚስቱ እንደነገረችን እንዲሆኑ አይቻልም አለች። ጆን ይባላል። አንደኛው ደግሞ በድሬዳዋ ፌዴራል ነው፣ እጁን በሰንሰለት ታስሮ የመጣ ነው። አሁን እሱን አንተ እንደው በሞቴ ንገረኝ፣ በተጻፈ ቃል ምን ላደርገው እችላለሁ? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ባነብለት ምን ያደርገዋል? ምን ያደርገዋል? ዝም ብዬ ስለሆነ ታሪክ ብነግረው የጊዜው ነው። የእሱ ጥያቄ ታስሯል፣ ጓደኛው ተጨንቋል፣ ማረግ አላቸው፣ ከስራ ቦታ ተባሯል። ሳጅን ነው፣ ፌዴራል ነው፣ የአንድ ምናምን ምናምን ኃላፊ ነው። ግን ሂ ወዝ ማድ። ምን ልታረገው ትችላለህ? አየህ፣ የእግዚአብሔር መንፈስ ግን በሳላህ ቅባት፣ በጊዜው እውነት፣ በዛች ሰዓት ለሚያስፈልግ ነገር እግዚአብሔር ሲመጣ ብቻ ቀንበር ይሰበራል፣ እስራቴ ይበጠሳል፣ ታሪክ ይቀየራል።
ለምን ብትለኝ የዛ ጊዜ የሚያስፈልግ እንዴ? አንተ ብዙ ጥያቄ አለ። ሊፈታ የሚችለው አምላክ በሚጉባኤው ውስጥ ሙቭ ሲያረግ ያንተን ቀንበር መስበር ካልቻለ ነገሩ ሌላ ሆኗል ማለት ነው። አይማኖት ሆኗል ማለት ነው። ዛሬ ልንገራችሁ የምስራች። እግዚአብሔር ደግመ ንገራችሁ ይለኛል የእግዚአብሔር መንፈስ። በዚህ 7 ቀን ውስጥ እጃችሁ ላይ የሚገባ ነገር አለ። ተቀበል፣ ዝም ብለህ ተቀበል፣ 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 ተቀበል። አንዳንዱ ተፈርሞ በእጆቹ ላይ የሚሰጠው ነገር አያለሁ። አንዳንዶቹ ተከፍቶ የሚገባበትን በር አያለሁ። አንዳንዱ ከላዩ ላይ ቀንበር ተሰብሮ የሚያርፍበትን ረፍት አያለሁ። ተቀበሉ በኢየሱስ። ክብር ለጌታ ይሁን። አሜን፣ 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 አሜን። ኧረ አሜን በሉ ባካችሁ። እግዚአብሔር አምላክ ከሰማይ ቃል ሲያመጣ ማን ነው እምቢ የሚል? አለቅም የሚል? አይሆንም የሚል ማን ነው? እግዚአብሔር አምላክ ስሙ ይባረክ። ዛሬ እግዚአብሔር አምላክ በጊዜው እውነት ወደ እናንተ መጥቷል። ዛሬ ጨው ላይ ውሃ ጨምራለሁ። የጨው ውሃ ጠብታ ላይ ላይ ያነካ እንደው አንዷ ፍሬ እዚህ ጋር የነካው ሰው ወይ ጅን የነካው ሰው እግዚአብሔር አምላክ 360 ዲግሪ ህይወትን ሲቀይር አያለሁ። አሜን። መከራ ይበቃል፣ ችግር ይበቃል፣ ለቅሶ ይበቃል። የተዘጋ ደጅ ሪሜን አያደርግም በኢየሱስ ስም። አሜን በሉ። ሲያንድ ሰው እንደዚህ ይዘን አፈራለሁ ይበል። ያዙ እስኪ ጨበጥ አድርጎ አፈራለሁ በሉ። እጄ የገባው በሉ ከዚህ በኋላ አይሞትም። 30 እጥፍ፣ 60 እጥፍ፣ 100 እጥፍ ያፈራል እጄ ላይ በሉ። ምንም ነገር አይሞትም። በፍጹም በፍጹም በኢየሱስ ስም በትንቢት ቃል እናገራለሁ ለእያንዳንዳችሁ በኢየሱስ ስም ሆነ። ቻታ ባጋራ ባጋባዲያም የእግዚአብሔር መንፈስ ትልቅ ነገር ሲያረጋ ያለው። አንድ ሰው አሜን ይበል። አንድ ሰው አሜን ይበል። አሁን ለምሳሌ እኔ አሁን ዛሬ የምነግራችሁ አንድ ሐሳብ አለ፣ ወይም ከመጽሐፍ ቅዱስ አንድ ቃል እናገራለሁ። እሱ ሎጎሱ ነው። የማነበው ሁለተኛ ነገሥት ምዕራፍ 2 ላይ ያለውን ቃል ቁጭ በሉ። ነገር ግን ይሄ ቃል ከተጻፈም ከተደረገም ከ2000 ዓመት በላይ ነው። ምናልባት የኢሳይያስ መጽሐፍ ከተጻፈበት በፊት ነው። ኢሳይያስ ከመኖሩ በፊት የተጻፈ በኤልሳዕ በኤልያስ ዘመን ከሆነ መጽሐፉን ስታነቡ ከአራቱ የሕግ መጽሐፍ በኋላ የተጻፈ የእግዚአብሔር መጽሐፍ ነው፣ ወይም የእግዚአብሔር ቃል። እንደው በጊዜ ሂደት እንደው ዝም ብለን ብንገምት ኤግዛክትሊ መቼ ነው የተጻፈው ብለን ብንገምት ኢሳይያስ እንኳን ትንቢት ሲናገር ድንግሊቱ የጸነሰችው ከ700 ዓመት በኋላ ከሆነ ኢሳይያስ ከመኖሩ ደግሞ ከሆነ ዓመት በኋላ የተጻፈ ሐሳብ ከሆነ ይሄ የሁለተኛ ነገሥት መጽሐፍ በትንሹ 300 ዓመት ብንጨምርበት በአጠቃላይ ከ3000 ዓመት በፊት የነበረ ሐሳብ ነው። እስኪ 3000 ዓመት በሉ። 3000 ዓመት በሉ እስቲ። በትንሹ ነው እንግዲህ ይሄ በግምት ነው። እንደው የሆነ ነገር ከሆነ ነገር ጋር በማገናኘት ግምት ነው። ዓመቶቹን ስንቀጥራቸው ለማቀናጀት ስንፈልግ፣ ምክንያቱም በዚህ ቃል ላይ እግዚአብሔር አምላክ ኤልያስን በእሳት ከወሰደው በኋላ ከነጠቀው በኋላ በፋንታው የአቤል ምሆላው ሰው የሳፋጥ ልጅ ኤልሳ እንደተነሳ ይናገራል። እናንተ እንድታነቡት ጀስት ደግሜ ምንም ስለማል ብዙ ነገር ሰዓት እንዳልይዝ። ማን ተነሳ? ኤልሳ ተነሳ። ኤልሳ በሁለት እጥፍ ቅባት ከተነሳ በኋላ የመጀመሪያ ፌስ ያደረገው ወይም የተገናኘው በኢያሪኮ ከተማ ያለ ቀንበር ጋር ነው። ኢያሪኮ ከተማ ነች። ከተማዋን በመጽሐፍ ብቻ ሳይሆን እግዚአብሔር እድል ሰጥቶኝ በአካል ሄጄ በእስራኤል በነበረኝ አገልግሎት በአካል ሄጄ ከተማይቷን አይቻለሁ።
ኢያሪኮ የሄድንበት ዋነኛ ምክንያት ኤልሳ መጽሐፍ ቅዱስ እንደሚነግረን ምድሪቱ መልካም ናት ውሃው ግን መራራ ነው ብለው ነገር ያጨነግፋል የምድሪቱ ነገር ያጨነግፋል ብለው የኢያሪኮ ሰዎች የተናገሩበት ከተማ ነው። ኤልሳ የሄደበት ዋነኛ ምክንያት ወደ ኢያሪኮ ሲሄድ የኢያሪኮ ሰዎችም የእግዚአብሔር ቅባት ላይ እንዳለ ባወቁ ጊዜ የጠየቁትም ጭንገፋ እንዲሰበርላቸው ነው። ያንድ ሰው አይደለም የሁለት ሰው አይደለም የከተማ ጭንገፋ። ምክንያቱም ወደ ኢያሪኮ እንደዚህ ይወርዳችሁ ስትሄዱ በስተቀኝ በኩል የሞአባውያን ምድር አለ። ከሞአም ወደ ሙት ባህርም ይባላል ምንም ነገር ማይበቅልበት። አሁንም ውሃው እንደዛ ነው። ውሃውስ ምንም አይበቅልም። ምናልባትም ከዛ ጋራ በተገናኘ ይመስለኛል ውሃው ሙት ነው ምንም ህይወት የለው። ምንም ነገር በታመጡበት አይበቅልበትም አይሰራበትም ምንም አይልበት። ምክንያቱም የሙት ባህርን በቀኝ በኩል ይዛችሁ ወደዛ ስትወርዱ ነው ከተማዋን የምታገኙት። በስሪ ገናኝ በምን ይገናኝ ከሃይቁ ጋር ይገናኝ ከተማው አላቅም ብቻ ግን ውሃው የሞተ ነው ጫዋማ ነው ምንም እንስሳ የለበት አይበቅልም እንስሳ አይኖርበትም ደረቅ የሞተች ከተማ አርጓት። ነገሩ ግን ጥሩ ነበር። ከዛስ ايه የሞተ ባህሩን እዛ እንደ ሞተ አይነት ውሃ ኢያሪኮ ላይ አለ አገኙት። ኤልሳ ምድሪቱ መልካም ናት ውሃው ግን መራራ ነው ምን ማለታቸው ነው? ምንም ነገር አይበቅልበትም ምንም ነገር ማጠጣት አትችሉም። ግን አሁን ምን ብያቸዋለሁ ለምለም ነው ብያቸዋለሁ። ቦታው ጋር ሄጄ አንዳንዶች በመንፈስ ቅዱስ ተሞሉ እንስራዋ እንደዚህ ያስቀምጣዋት ውሃው እየፈለቀ ኤልሳ ማሰሮ አምጡልኝ ጨው አምጡልኝ ብሎ ጨው ጨምሮ ውሃውን የፈወሰበት ቦታ ሄጄ እግሬን ወደ ላይ ሰብስቤ ገብቼ ቆምኩ። ፕሮፌቲክ አኖይንቲንግ ማቻራት ያኮሲባራ ወዲያ ማን ነው አሜን የሚለኝ ሰው የሆነ ነገር ይስማቸዋል። ምክንያት የነቢያት መንፈስ ከነቢያት መንፈስ ጋር ኮኔክት ስለሚያረግ ብዙ ሰዎች አንዳንድ እንደውም ከኛ ጋር 102 ሰዎች ነበሩ አንዱ ግሬ ተፈወሰ አለ። ገና ውሃው ሲገባ ረጅም ጊዜ ያመው ነበር። ጂሰስ ታንክ ዩ ጂሰስ። ይሄ ታሪክ ከስንት ሺህ ዓመት በፊት ነው አልኳ? በግምት ከ3000 ዓመት በፊት። አሁን ይሄን ታሪክ ብቻ በመናገር እዚህ ጋር ካቆም ነው እነቱም ሎጎስ እየነገርን የተጻፈ ቃል እየነገርን በላያችሁ ላይ ቀንበሩን እየተውን እስራቱንም እየተውን መራራ ነገራችሁንም እየተውን ነው ማለት ነው። ግን ዛሬ ምስራች አሜን። ከ3000 ዓመት በፊት የነበረውን ታሪክ ህያው የሚያረግ የሳላክ መንፈስ ገብቷል እዚህ። አሜን። Who is going to believe? ማንንም ያምነው እዚህ ውስጥ ዛሬ ኤልሳ እንዳደረገው አረጋለሁ መራራ ነገር ከህይወታችሁ ላይ በኢየሱስ ክርስቶስም ይነሳል። ማን የተዘጋጀ? የትኛው የህይወት ክፍል ላይ ነው መራራ ነገር ያየው? አንተ የቱ ጋ ነው? በየትኛው አቅጣጫ ነው? በትዳር ነው? በጤንነት ነው? በስራ ነው? በየቱ ጋ ነው መራራ ነገር ያየው? ዛሬ የምስራች እናገራለሁ። ዛሬ የምስራች እናገራለሁ። መራራ ነገር ከህይወታችሁ ላይ ይነቀላል። መራራ ወደ ጣፋጭነት ይቀየራል። ዛሬ የሚቀየር ነገር አለ። ጮሃችሁ አሜን በሉ። ይቀየር መትሉ። አንዳንዶቻችሁ በህይወታችሁ ምንም እልፍ ያለ ህይወት ያላገኛችሁ ጤንነትን ያስመረረ ብዙ ጊዜ በህክምና ልፈታ ያለ ችግር አለ። ገንዘብን የበዘበዘ የጤንነት ችግር አለ። ስለዚህ በጤንነት ተመራን። ዛሬ በኢየሱስ ስም መራራው ነገር ወደ ጣፋጭ ሲቀየር አሜን። ፈውስ ተቀበለ ትሄዳለህ። የሆነ ነገር እየጀመርክ ይጨነግፍባል። ሰው ካጠገብ ላይ ሹት ያረግ አንተዛው ከአመት አመት ምንም ባንክ ላይ ዜሮ ሲደመር ዜሮ ሲባዛ በዜሮ በዜሮ የሚባዛም የሚደመርም ነገር ሁሉ ምን ነው ውጤቱ? ዜሮ ነው። የናንተን ገቢ በዜሮ ያባዛ
የናንተን ገቢ ከዜሮ ጋር የደመና አለ ዚህ ውስጥ እግዚአብሔር አምላክ ዛሬ ይቀይራል። አንድ ነገር ነገር እዚህ ውስጥ ያላችሁ በወር 3000 በወር 4000 ወይም 5000 ብለን ምሳሌ ብንወስድ ሚከፈላችሁ 2000 3000 4000 5000 በወር ነው። 5000 ቢከፈላችሁ በ12 ሲባዛ ስንት ነው የሚሆነው? እ 60 በአመታዊ ገባችሁ 60 ነው። ሲባመት ስንት ነው የምታገኙ ማለት ነው? እዚህ 60000 ይበሉ። እስቲ አንድ ሰው 60000 ይበል ችግር የለም። በአመት ስንት ነው? ለምሳሌ ነው ለምሳሌ ከዛም በላይ 80 ይሁን 100 ይሁን በአመት ነው ያልኩት። በወር ግን 5ም 6ም 7ም የምታገኙ ሲባዛ በ12 60 እግዚአብሔር አምላክ መራራውን ነገር ሲያጣፍጠው በአመት የምታገኘው በወር 60 በአያካቲ አፎን ተቀበል በኢየሱስም። ለምን እንደዚህ አታስብ? እግዚአብሔር ነገር ቀየረ ማለት አመቱን ወደ ወር ያመጣዋል። አሜን አሜን አላለኝ? አየህ እዚህ ጋር የገደበ ነገር አለ ማለት ያቺን 5000 እንደዚህም እያልክ የምታየው አምስት ነው የምትታየው ወር ሲመጣ አምስት ኖ ዛሬ ጣፋል። ግድ የለም እጅም ብቻ ዘርጋ። ግድ የለም ዛሬ መራራውን ነገር እግዚአብሔር ሲያጣፈጥ የአመቱን ወደ ወር ይስበዋል። የአመቱን 80 ወደ ወር ያመጣዋል። ለምን ዝም ብለህ አመን አትልም? እኔ ከውቀት አይደለም ምነግር፣ ከምንም አይደለም ምነግር፣ መንፈሳዊ ዓለም ላይ ያየሁትን እምነት ነው ምነግር። እግዚአብሔር አምላክ ያደርጋል። የአመቱን ወደ ወር ሲያመጣው ላንድ ሰው አያለው። ተቀበሉ። ለምን አይሆንም? ለምንድን ነው የማይሆነው? ግን አየህ፣ ስማኝ ይኸውልህ፣ በወር 5000 እና 4000 ምናምን የሚያገኘው ሰው ከዛ በላይ ማሰብ አይችልም። አሁን ይሆናል ስለው እንኳን ለመቀበል ይቸግረዋል፣ ምክንያቱም እቅድም የለውም። ቆይ ለምን እቅድ እንደሌለው ታውቃላችሁ? የኢኮኖሚ ሊሚቴሽን ቪዥን ያጠፋል። አሜን አላለኝ? እዚህ ጋር ይሻለኛል። የኢኮኖሚ ውስንነት ራዕይ ያጠፋል። ይህንን እንደዚህ ያደርጋለሁ ስትል ገንዘብ የለም የሚለው ነገር የሚነግር ስላለ አታስብም። በወር አምጥተህ ለቤት ኪራይ ምናምን ተለነ ኪስ አድርገህ በቃ እንደዚህ ያልክ ነው። አንድ ሰው ብድግ ብሎ አልቀበልም ይባል ባካ ቼፕራካፓ ዲያማስ ኦራማማ በተቃወምክ ጊዜ ቀንበርን ትሰብራል። እኔ ለአንድ አማኝ ሰው ጸልያለሁ። ምን እንደሚሆን እግዚአብሔር ተናግሯል። አማኝ ከሆንክ ይሆናል። መራራ ነገር ይቀየራል። የገንዘብ ውስንነት ራእይ ምን ይላል? ያጠፋል። ከዛ ቁጭ ብለህ ከዚህ በላይ አታስብም። ነገ እንደዚህ ሆኜ እንትን አድርጌ ቤቱ ስትሉ ቤት በአሁኑ ሰዓት እኮ ከአምስት ሚሊዮን ብር በላይ ነው ተሰርቶ ምን ተብሎ። ስለዚህ 5000 ሲቶ አታድክመኝ ልቤን። ተወው እስቲ እንደዚህ ነው የምትተወው። መኪና አንዱ መኪና እኮ ከአንድ ሚሊዮን በታች የለም እኮ በአሁኑ ሰዓት የለም። ስለዚህ የኔ 5000 እንዴት ብሎ ነው አንድ ሚሊዮን? እስቲ ተወው እስቲ ነው የምትለው። እግዚአብሔር አምላክ ግን መራራውን ሲያጣፍጥ የአመቱን ወደ ወር ያመጣል። በአጭር ጊዜ ውስጥ እግዚአብሔር ህይወትን 360 ዲግሪ አያራባ ጃጋቪ ዲያቦሶ ፖሮዲ አየህ። ኢኮኖሚካሊ ስትለቀቅ ራእይ ይሰጣል። አሁን ትላል ማቻካቡ ራባባ ሲያባ እግዚአብሔር መራራዬን ከቀየረው በዚህ አመት ይሄንን አረጋለሁ፣ ይሄንን ሰራለሁ፣ ይሄን ደግሞ እንደዚህ አርገ ቀይረዋለሁ ምናምን ማለት ጀምራል። እቅድን ያጠፋ የድህነት መንፈስ ዘለልና ማታውት በልባ የተመታዩ ዱማጋቢ ያዳሱ ዛሬ እግዚአብሔር ተናግሮ ይመጥቻለሁ። የሚያምን ሰው ብቻ እጆቹን ይዘርጋ። ግን ለምንድን ነው ግን አጠገባቸው ያለው ሰው እጅን አንስተ እንደዚህ አንስተ ለምንድን ነው ግን በቃ ከዚህ በላይ ማሰብ ያልቻልኩ? ለምንድን ነው ግን
ለምን እንደሆነ አሁን እኔ ራሴ ያመቱን ወደ ወሬ ያመጣዋል ሲል ለምን ነው ማመን ይከብደ? ለምን እንደሆነ እስቲ እኔ አሁን እኔ ግራ የገባኝ ነገር ለምን እንደሆነ ማመን ያቃተ? አይችልም ማለት ነው እግዚአብሔር? ምን አስጨነቀ አንተ? ለአንድ አማኝ በኢየሱስ ስም ይሆናል። የአመቱን ወደ ወር ያመጣዋል። አሜን። የወር ገቢ አመት ገቢ ይሆናል። አሜን። መቼ ነው ብትለኝ ቆፍሬ አልቤ ምናም እንዳትለኝ። ይሄ መንፈሳዊ ነው። ዛሬ መራራ ነገር ከህይወት ላይ ይነቀላል። እግዚአብሔር አምላክ መራራውን ሲያወጣው መራራውን ሲነቅለው ህይወትሽ ላይ ህይወት ላይ ያለውን ሲያጠፋው እግዚአብሔር አምላክ ስሙ ይባረክ። አሜን። ያመቱ ወደ ወር ይመጣል። አሜን። ያን ጊዜ አይን ይከፈታል። አሜን። ያን ጊዜ በዚ አይቻቱ ራሲ ካቦት ያ ፓራ ባባ ዲያማሶ ፖፖፖ እኔ አንዳንድ ጊዜ ቆይ ላውጣላችሁ ግዴለም በደንብ እንፖህ ብሎ ከመጣትም ከቻለ እንፖህ ብሎ ይውጣ። ለምን እንደሆነ 5000 በቂ ነው ብላችሁ በቃ ከዚህ በላይ ላገኝ አልችልም ያላችሁ ለምን እንደሆነ? ከዚህ አልፍም ያ ለምን ማን ነው ላንተ በቁመት ወስኖ የሰጠው ይሄንን? የተወጋዩን አሜን። ማን ማሪ ጃሪስ ቆይ እንዴ አራንድ ሰው አሜን ይበል። ማን ነው 5 ላይ 3 0 ብቻ አስቀምጦ የሰጠ? ለምንድን ነው 4 0 የማይሆነው? አሜን። ምንድን ነው ችግሩ? ለምንድን ነው ቆይ እስቲ አጠገብ ያለው ማን ነው በቁመትሽ ልክ አድርጎ የሰጠሽ በሉ እስቲ ማን ነው? አንተ ደግሞ ለምንድን ነው የተቀበልከው? እሺ ይሁን ያልከው ለምንድን ነው? ለምን እሺ ትላለህ? እጆቻችሁን አንሱ። አልቀበልም በሉ። ዛሬ የተጫነብን ቦርደር ሰብራለሁ በኢየሱስ ስም። አይ አንዳንድ ጊዜ ሃይማኖት ልማድ እንዳይሆንብህ። እኔ አሁን ጨው ጨምሬ ላይ ላይ ረጨዋለሁ አልኩ። ባለፈውም ተረጭቼ ነበር ብለህ እንድታስብ አልፈልግም። የሆነ የምትፈልገውን ነገር ሲያስበው ሲያንድ ቀን እንኳን እመን። አጠገብ ያለው ሲያንድ ቀን አንድ ቀን ዛሬ ብቻ እመን በሉ። ዛሬ ዛሬ የተደጋገመ እስቲ ዛሬ እንኳን በቃ ወይ ልክ ከሆነ ቁጭ በል በለው። ልክ ልኬ ነው 5000 ይበቃኛል። ቁጭ በል በቃ ወይ እንዳትነሳ እንዳትነሳ ቁጭ በኢየሱስ ስም። ያመቱ ወደ ወር ይመጣል የሚል ሰው ብቻ እጆቹን ያንሳ። በቃ ዝም ብለህ ክሬዚ ቢሊቨር ሁን እስቲ። እብዳማኝ ማራዲያ ቦኮሶፖ በዚህ ቅርብ ጊዜ ውስጥ ያመቱ ወደ ወር ይመጣል። መራራ ነገር ከህይወት ላይ ይነሳል አልኩ። በቃ እቺ ነው በቃ እሷ ነው በቃ በቃ 2013 እንደዛው 2014ም እንደዛው እና 2015ስ እንደዛው አይሆንም። ኧረ አይሆንም። እስኪ አንድ ሰው እጆቹን ያንሳና እንዴት እንደሆነ አላውቅም በሉ። ነገር ግን ዛሬ መራራ ነገር ይጣፍጥና ያመቱ የወር ይሆናል። አጠገባችሁ ያለውን ሰው እንዴት ብሎ የሚነዘንዝ አንተን እንደው የሚያስገኝ ከበኋላ እንዴት ብለ እንዳጠቀ አላቅም እኔ ግን ይሆናል። ማጃጉሩ ወዲ አንተን እንደው የሚያሰርከኝ ወይ ከኔ ጋር ዘርበል። እንዴት ግን እንዴት ማለት እንዴት እንትኑ እንኳን ምናምንን አንተ በነገራችሁ ላይ ሂሳብ የሚያቅ ሰው ይሞታል። እደግመዋለሁ፣ ሂሳብ የሚችል ሰው ይሞታል ነው ያልኩት። ምን ማለት ነው እንዳትሉኝ፣ ኤልሳ ብድግ አለ። የዛ ጊዜ የአህያ ጭንቅላት የእርግብ ኩስ እየተሰፈረ ምግብነት በሚውልበት ሰዓት ሰው ረሃብ አይደለም ረሃብ ሃንገር፣ ከሃንገር በላይ ስታርቬሽን ነው የሚባለው አይደል?
متارز سو مودو ميبلاو سارن قام بينور سو چنقلاتي بلا سار بينور كوسي بلا سار ميلم مالن بزاو است يولا عند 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 حساب ميچلو سو سلالو لنغراچو بيين بريقالنا نجا نجا بسماريا كتما تالق تغابي هونال عند عند روچو اندنانته امين قالو አንዱ ደሞ እንዴት አለ እስኪ እና እናስለው ተቀመጡና እናስለው እንዴት አሁን ያንዳንዱ ቤት ምንም የለም ያንዳንዱ ቤት ባዶ ነው የሚበላ የለም የሚጠጣ የለም ሰው ያህያ በላ ቀጠለና የርግብኩስ በላ ቀጠለ ልጁን በተራ በተራ እየቀቀለ ልጅ የወለደ ልጅ እየበላ ነው መቼ ታርሶ መቼ ተዘርቶ መቼ በቅሎ ነው ዛሬ እንደዚህ የሆነው አገር ነገ ጥጋብ የሚሆነው ብሎ ሂሳብ ሲሰራ ኤልሳ ለሱ አንድ ነገር ነው ያለው ትሞት አለ በቃ ሌላ ነገር የለም ሂሳብ እንዳሰራ እንዳትሞት ብሎ ሂሳብ እንዳሰራ ከሰራ እንዴት ካልክ ሂሳብ እየሰራ ነው ማለት እንዴት ያለ አንተ ትሞት አለ እንደዚህ ነው የምታየው አይተህ እንደምቻል መስክረህ ግን አትኖር ከነገር ድልፈንት አለም አለው ሂሳብ የሚችሉ ሰዎች ይሞታሉ ያልኩት ለዚህ ነው መንፈሳዊ ዓለም ላይ ሂሳብ እንዳሰራ የወሩ ያመት ይሆናል ስለ ዝም ብለ ብድግ ብለ አንድ ግርን ከፍ አርጋ አሜን ብቻ በቃ ዝም ብለ እየዘለልከ በረኛ ኳስ እንደሜዝ ብድግ ብለ አሜን በቃ እንደዚህ ምን አገባ ዋ ሂሳብ ሰራለሁ ብለ ዋ ዋ ሂሳብ የለም ያመቱ የወር ይሆናል ዝም ብለ አሜን በል ማንቹራ ካሱቱቱ ያመቱ የወር ይሆናል ይሄ በቅርብ ጊዜ ታይዋለ አንድ ሰው አሜን ሲል አካውንት ውስጥ ተገለበጠ የሆነ ነገር ተደፋ የሆነ ነገር ገባ አሜን አይ አም አ ፕሮፌት ኦፍ ጋድ ተቀበልና አሜን በል ያዙ ያመቱ የወር ይሆናል ማን ነው ወር ላይ አርጎ በአመት ብቻ አባስቶ ከዚህ እንዳታልፍ ብሎ በቁመት ለክቶ የሰጠው አልቀበልም እንዴት እንደሆነ አልቀበልም አዎ ከዚህ በኋላ በየወሩ ዝም ብለ ፈጣን ሎተሪ መፋቅ ማለት አሜን እንደውም እዚህ ውስጥ አንድ አንድ ሰው ፔሮል ላይ ሲፈርም በጋርድ ነው ምክንያቱም ረጅም ስለሚል ቁጥሩ የሆነ ነገር እንዳይመጣ ታጅቦ ነው ወሰድኩም ይለው ምን አለ የኔ አይ አራመን በልና ወሰደው ያው እግዚአብሔር ምስክሬ ነው አንድ ክሬዚ አማኝ እንዳበደ ሰው አሜን የሚል ሰው በኢየሱስ ስም መራራ ነገር ከህይወት ላይ እናሳል ዛሬ መራራ ነገር እግዚአብሔር አምላክ ከህይወት ላይ ያነሳል ዛሬ መራራ ነገር ከህይወት ላይ ይጣፋል ዛሬ እግዚአብሔር አምላክ መራራውን አነሳለው ብሏል የሚያምን ሰው ጮሆ ቻታ ፓራባዲስ ስማ ኢሳይያስ 54 የሚገርመኝ ቃል ባንቺ ላይ የሚሰራ መሳሪያ አይከናወንም ከዛስ በፍርድም በሚወጣብሽ ምላስ ላይ እስቲ ምላስ በሉ እስቲ ምላስ በሉ በምን በጀጅመንት ነው ምላስ ነው እዛኛው በነገራችን ላይ እዛ ጥቁሩ ዓለም ጨለማውም ያለው ምላስ ነው እዚህም ያለው አዎ ምላስ ነው ፍርድ ነው የሚናገሩት አይሆንላትም ይላል ቆይ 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 አረ አስቡ ባካችሁ ሟርተኛው ምን ይላል ዝም ብሎ ጁጁጁጁ ይላል አይሆንላትም እስቲ ስታልፋ ያለው አይሳካላትም ቃራ ቆይ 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 እስሙኝ ጣላትሽ እንዲ ይላል አይሳካላትም ይላል ነው ያልኩት ሟርተኛው ፍርድ ነው በነገራችን ላይ
ማንኛውም በመላስ የሚነገሩ ቃሎች አንተ ላይ ቦርደርን ለመዝጋት ህይወትን ለማጥፋት ከተነ ፍርድ ናቸው። አሁን አንተ ላይም ደግሞ የተነገረው የሳላክ የትንቢት ቃል ፍርድ ነው። የሚገርመው ያኛው ፍርድ ለኪሳራ ነው፣ ይሄኛው ፍርድ ለጌን። ስለዚህ ኢሳይያስ 54 በፍርድም በሚወጡብሽ ምላስ ሁሉ ላይ ምን ትያቸዋል? ትፈርጅባቸዋለሽ ነው። እሱ አይሆንብህም ያለው ሟርተኛን አንተ ራስህ አነሳሃለሁ ትለዋለህ። ዘጋው ሲል ከፈትኩ ትላለህ። ነቀልኩ ሲል ተከልኩ ትላለህ። ሰበርኩ ሲል ሰራው ትላለህ ማለቱ ነው። በእናንተ ላይ ምንም አይሰራም። በአንቺ ቤት ምንም አይሰራም። በእናንተ ቤት ማንኛውም የሟርተኞች ቃል አይሰራም። የሟርተኞች የፍርድ ቃል አይሰራም። የሟርተኞች የፍርድ ቃል አይሰራም። ፍርዱ ላይ ግን አንቺ ፍርድ ታወጫለሽ። ዛሬ አንተ ወንድሜ ይሰማሃል? ይሰማሻል እህቴ? ዛሬ መራራ ነገር ኦፏ ባይ ባይ። የዓመቱ ማለት የወሩ የቀን ይሆናል ማለት ነው። የወሩስ የቀን ይሆናል። በቃ ቀን አንድ ቀን ሁለት ቀን ሶስት ስንት ነው ቀን? 10 አይሄድም እንዴ ቀኑ? አይ ስንት ነው ቀን ሲል 12 እንዴ? ባለፈው 10 ከሆነ አሁን ሳምንት አለው? አረ ሳምንት አይደለም፣ ትላንትና ወዲያ አይደል እንዴ 10 ብዬ ነገርኩ። ከጥድፌው የተነሳ ነው ያው 10 ላይ ነው እንዴ? 10 ላይ አትለኝም እንዴ? ባረገው ነው ግን ቀኑን ምገፋው አቦ ወይ ወደሱ መጠጋቱ ወይ ቀኑን ወደዚህ የሚስብልኝ ሰው እያለ ምክንያቱም አይበቃውም። ኑሮ እንዴት እንደሆነ ታውቃለህ? የአንዳንድ ሰው ኑሮ 5000 ይቀበላል፣ የቤት ኪራይ ይከፍላል። ስለማይበቃው ይሄንን ይከፍልና ይሄንን ነገር ያደርግና ስለማይበቃው ከዚህኛው ላይ ይበደርን ይላል። አንዱ ኑሮ በሚቀጥለው ሲቀበል በመጀመሪያ ብድሩን ይከፍልና ኪራዩን ያደርግና ለሚበላው ሲያደርግ አሁንም ግማሽ ላይ የለውም። ስለዚህ እንደገና አሁንም አገን ይበደርና አሁንም መቼ ዛሬ አንሶ ግዴለህም። ሕያው እግዚአብሔር ምስክርን ይሄንን ህይወት ትረሳዋል። እግዚአብሔር ራሱ ያስረሳሃል። ከዛ ህይወት ሁሉ ብድር ኪራይ ምግብ፣ ብድር ኪራይ ምግብ፣ ብድር ኪራይ ምግብ፣ ብድር ኪራይ ምግብ በኢየሱስ ስም እንሽረዋለን ዛሬ። ብድር ኪራይ ስለማይበቃ እኮ ነው። ብድር ኪራይ ምግብ የማገለግለው ጌታ ምስክሬ ነው። የተዘጋ ቢዝነስ ፍሎ የቆመ በምን ምክንያት እንደሆነ የማታውቁት ድርቅ ያለ ገቢ ያላችሁ ሰዎች ከዛሬ ጀምሮ ይሆናል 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 ይሆናል። ክብር ለኢየሱስ ይሁን። ዛሬ ጠላታችሁ ተቃጠለ። የሚያምን ሰው ብቻ አሜን ይበለኛ። ይሁን ያለ ሰው ይሆንለታል። ይደረግ ያለ ሰው ይደረግለታል። አምናለሁ ያለ ሰው ያምናል ይሆናል። ያለገባችሁ ታገባላችሁ። ወደ ኋላ የቀራችሁ ወደፊት ትመጣላችሁ። ውራ የነበራችሁ አንደኛ ትሆናላችሁ። እታች የተቀመጣችሁ ላይ ትቀመጣላችሁ። ሰው ያላያችሁ በሰው ያልታያችሁ አሁን ከተማ ሁሉ ያውቃችኋል። በኢየሱስ ስም ይሄ ይሆናል። አንድ ሰው ያዛርግ ይሆናል ዛሬ ይበልባካችሁ። ቱታ ካፓራድ ኢየሱስ ይባረክ። ዛሬ ጌታ አለ። ዛሬ ኢየሱስ አለ። ዛሬ ውዴ አለ። ዛሬ አምላኬ አለ። ዛሬ አባቴ አለ።
ዛሬ ታሪክ ይቀየራል። ዛሬ መራራ ነገር ይነሳል። የያሪኮ ታምራት ዛሬ በዚች ከተማ ላይ ባንተ ቤትና ባንተ ህይወት ይደገማል። በኢየሱስ ስም የያሪኮን ጭንገፋ ትዝላችኋል። በያሪኮ ከተማ ምን አለ ነው ያሉት? ጭንገፋ አለ። ጭንገፋ አንዳንድ ሰው ጭንገፋ ሲባል ትዝ የሚለው የወለደች ሴት ወይ መውለድ የምትፈልግ ብቻ አለመውለዷን። ጭንገፋ ሁለንተናዊ ነገር ይሄድና የሆነ ቦታ ላይ ብትን። አሁንም እንደገና ከዜሮ ትጀምራለ። ይሄድና ብትን። አሁንም እንደገና ከዜሮ ትጀምራለ። ስለዚህ ባሪየር ነሳል ማለት ነው። የሚያጨነግፍ ነገር አለ። ልክ እንደሚፈስ ውሃ እንደ ወንዝ ያንተ ህይወት ያለ መንገጫገጭ ዝም ብሎ መሄድ አለበት። የሆነ የሚቆራረጥ ነገር ካለ ጭንገፋ አለ ማለት ነው። እግዚአብሔር እሱን ነው የሚለው። አሜን። አንድ ስራ መስራት አይችል ይሄኛውንም ያፈርስበታል ይሄኛውም ይፈርስበት። እዚህ የሚያመለክታት ትንሽ ይገባና ወር ሳይቦላ አንድ ሰው አለ ሰባት ስራ ቀየርኳል። ሰባቱንም ስራ ልክ ወር ሲደርስ ያንድ ወር ደሞዝ ይሰጡና ያባሩኛል። ያንድ ሰው ይሄ ጭንገፋ ነው። እሱን ነው እግዚአብሔር አምላክ ዛሬ አየ። ርስት ከእግዚአብሔር ዘንድ ነው። ርስት እስቲ ርስት በሉ። ከማን ነው? ከእግዚአብሔር ነው። ኢቭን እንኳን ሰው እንኳን ብለስድ የሆነ ሰው ብለስድ የሆነ ፋሚሊ የተባረከ ፋሚሊ የሚያወርሰው ነገር ያለው ሰው ሀብትና ንብረት ከአባት ይወረሳል። እኛ የወረስነው ነገር የለም። ወደ ዋዛ ላይ ይገርመኛል። የወረስኩት ነገር የለም። እኛም ለቃቅመን ነው እዚህ ያደረስነው። ምንም የወረስነው ነገር የለም። የተወለዱትም ልጆች ለቃቅመው ሊሄዱ ነው። አይሆንም። አሁን ካንተ የሚሰጥ ስጦታ አላቸው። በቃ ለልጆች የትኛው ልስጥ? በዚህ ጋር ያለው ነው። በዚህ አንድ ሰው በኢየሱስ ስም ለቤተሰቦቹ ለልጆቹ በረከት ይሆናል። የትኛውም ከልካይና ጨንጋፊ መንፈስ ዛሬ በኢየሱስ ስም ተሰብሮ ከላይህ ላይ ይወጣል። ጆቻችሁን አንሱ እስቲ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።